ሰላም በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ ወገኖች? ደህና ናችሁ? ሰላም ናችሁ? ጌታ ኢየሱስ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ዛሬም ለዘላለም ጌታ ነው። ትናንትናም ጌታ ነበር፣ ዛሬም ጌታ ነው፣ ለዘላለምም ጌታ ነው። ስሙ የተባረከ ይሁን። ዛሬ እጥር ያለ ጥናት እናረጋለን። ስለ መጽሐፈ አስቴር ምን ሰምታችሁ ታውቃላችሁ? ምን ተብሎ ያውቃል ስለ መጽሐፈ አስቴር? እኔ እጅግ በጣም ብዙ ነገር ሰምቼ አውቃለሁ። ሰዎች እጅግ ብዙ ነገር ይላሉ ስለ መጽሐፈ አስቴር። መጽሐፈ አስቴር እግዚአብሔር የሚል ስም ስለሌለበት የአምላክ መጽሐፍ ላለ መሆኑ፣ የእግዚአብሔር ቃል ላለ መሆኑ በጣም ራሱ መጽሐፉ ማስረጃ ነው እያሉ የሚከሱ የመጽሐፍ ቅዱስን ለሚከሱ የተለያዩ ሰዎች፣ የተለያዩ ግሩፖች፣ የተለያዩ ሃይማኖታዊ እንትኖች አስተምሮች ይናገራሉ። ስለ መጽሐፈ አስቴር እንዴት ብሎ ወደ መጽሐፍ ቅዱስ ሊገባ እንደቻለ አናውቀውም ይላሉ አንዳንዶች ታላላቅ ተብለው የሚጠሩ ጸሐፊዎች። መጽሐፈ አስቴር እንዴት ወደ መጽሐፍ ቅዱስ ሊመጣ ቻለ? መጽሐፍ ቅዱስ ተብሎ የእግዚአብሔር ቃል ቅዱስ ቃል ነው ተብሎ የእግዚአብሔር ቃል እንዴት ሊጨመር ቻለ? ስለዚህ ሰዎች የገጣጠሙት ያስገቡት እንጂ የእግዚአብሔር ቃል ላለመሆኑ መጽሐፉ ራሱ ይናገራል፣ ይመሰክራል። ምክንያቱም እግዚአብሔር የሚል ቃል አንድም ቃል በመጽሐፍ ቅዱስም በዛ በመጽሐፈ አስቴር ውስጥ የለም። ብዙ ምዕራፎች ቢኖሩት እንኳን መጽሐፉ ትልቅ መጽሐፍ ቢሆን ግን እንዲሁ የዓለም ታሪክ እንጂ የመጽሐፍ ቅዱስ ታሪክ ነው ተብሎ ከቅዱሳን መጽሐፍት ጋር ተጨምሮ በካኖን ውስጥ አልፎ የእግዚአብሔር ቃል ሊሆን አይችልም ይላሉ። ታዲያ ምንድን ነው መጽሐፈ አስቴር? እንዴት እግዚአብሔር የሚል ነገር አይታችሁ ታውቃላችሁ? እኔ አይቼ አላውቅም። ዕብራይስጡንም ሳነበው እግዚአብሔር የሚል የለም። ታዲያ ማን አስገባው? እንዴት ገባ? ምን ሊባል ነው ታዲያ ይህ መጽሐፍ? መጽሐፈ አስቴር እንዴት ታዩታላችሁ? ባለፈው እንዲሁም የጠየቁኝ ሰዎች አሉ። እንዴት ነው መጽሐፈ አስቴር እንዴት እግዚአብሔር ከሌለበት እንዴት እግዚአብሔር የሌለበት መጽሐፍ የእግዚአብሔር መጽሐፍ ነው እንዴት እንለዋለን የሚል ጥያቄ አንዲት ጠይቃኝ ነበር። እና መጽሐፈ አስቴር ምንድን ነው? እንዴት ከመጽሐፍ ቅዱስ ውስጥ ሊገባ ቻለ? እንዴት የእግዚአብሔር ቃል ተብሎ የእግዚአብሔር ስም ከሌለበት እንዴት የእግዚአብሔር ቃል ተብሎ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ እንዴት አለፈ? ምን ታስባላችሁ? ምን ይመስላችኋል ወገኖች? አስባችሁ ታውቃላችሁ? ስለዚህ ጉዳይ አውጥታችሁ አውርዳችሁ ታውቃላችሁ? ስለ እግዚአብሔር ቃል እውነት ነው የእግዚአብሔር ቃል እግዚአብሔር ቃል ብዙ መጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ የሚለው ብዙ መጽሐፍ ቅዱስ እግዚአብሔር ነው የሚለው። ግን መጽሐፈ አስቴር እንዴት ነው ለሚለው መልስ ብትሰጡኝ ብዬ ነው እኮ እስካሁን እየጠበቅኳችሁ ያለው። እንዴ በሰሜን በደቡብ በምዕራብ በምስራቅ ያላችሁ ኢትዮጵያን ወንድሞቼና እህቶቼ መልስ ብትሰጡኝ በጣም ፈልጋለሁ። መጽሐፈ አስቴር እንዴት የእግዚአብሔር ቃል ተብሎ ከመጽሐፍ ቅዱስ ውስጥ ገባ? ኢየሱስ ጌታ ነው። እንጸልይ። እግዚአብሔር አምላካችንና አባታችን ዘላለማዊና ቅዱስ ያውና ኃያል ለዘላለም የተከበርክ
لزلالم يتمسكنك لزلالم أنت يمتنور برتو يهونك إغزابير أملاكاتشن بجيتا بيسوس كريستوس من نمسكنا هالن سلك على سلامس عاف كدوس سلا مستراويك على هولو نمسكنا هالن سلامس عاف أستير ليانت سلوهنوك على نمسكنا هالن باتك على إغزابير أملاكوي مستراوي سلوهنو يمس عاف كدوس كفل هولو إغزابير أملاكوي لقلت كلن هولو لما تقلت كلن هولو لا بل لهن هولو وده في تم لما تقبل أن لما تات أن نجر هولو نام سجن هلا لما انفصاوي عينو تشاتين كفت سلم تستمر لاني نا با مدرزور على لو كان تلم مر لما يفلقو لك دسان لجوتشك زابر أملاكوي كمالك أو بركة عينو تشاتين بوجار قابل زابر أملاكوي يكالهن يتبب يكالهن ما استوى عليك قالهن تلاك إن تبل باتشن وسلم تتكل بكريستوس يسوس نام سجن هلا يمدق مثمرن ودان تندنك أربردان منت كمسماتنو مسماتم كجزابير قالنو تقولون ده تصافة زابير أملاكوي كقاله النسمة منت هاتشن ديارك دي قلبت انديت أنكر جزابير هو وجبنا نفس يما أنك أنك أو يس أن أمنت برتو أمنت بهتو تبوند موتش بني لاي بنات باباتو تبوغنو تلاي اند تارك بجيتا بيسوس مسألي علو كبر بسمعنا بندر لانتهون بنازريتو بجيتا بيسوس كريستوس أمين يس مسحافة أستير مسحافة أستير إنا مسحافة أستير مسحافة أستير إنديت إكسابير قليون جالة إنديت እግዚአብሔር ቃል ይባል ይችላል በጣም ትላልቅ ራስ ያላቸውን ሰዎች ናላቸውን ያዞራቸዋል ምክንያቱም አንደኛ መጽሐፉ የተጻፈው በእስራኤል ምድር አይደለም ይላሉ ትልቁ ተዶ በእስራኤል ምድር ስላልተጻፈ ይህ መጽሐፍ እንዲያውም እኮ የእስራኤል መጽሐፍ ነው ማለት አይቻልም በሱሳኖ የተጻፈው በፐርሺያ ነው የተጻፈው ሩቅ ነው የተጻፈበት እንዴት ብሎ ነው የእግዚአብሔር ቃል ተብሎ አንደኛ እስራኤል ምድር ተጽፎ ቢሆን እንኳን ምድሩ የተጻፈበት እስራኤል ነው ስለሚባል የእግዚአብሔር ቃል እንለው ነበር ነገር ግን تصافة بتاغر إلى أغر نو إلى نو إغزابير اسمه يتبارك مصافة أستير يغزابير قال نو إغزابير قال نو نجري إهنن زاري من نايو مصافة أستير نار لمن نايو أستير ملون السون راسون أستير من دن نو أستير راسو سمون بچانو من نايو مصافة كدس وسدن مصافة أستير ني من ناتانا بتغزي ألن جيتا بفكت بتعم دسميل إخزابيرن كن إخزابيرن هاي إخزابيرن مادان إخزابيرن برتات إخزابيرن سجع إخزابيرن غلبت يمياساي يمادان وكن يمياساي برتو مسافنو إخزابير قالنو متو أمس متو percent إخزابير قالنو غراي جباو كلا غراي جباو غراي جباو كلا غراي جباو እግዚአብሔር ግን ለሚፈልጉት ምስጢሩን ያስተምራቸዋል ዛሬ አስቴር ሚለው እናያለ ምክንያቱም ምስጢሩ ያለ አስቴር ከሚለው ላይ ነው አስቴር አስቴር ማለት ኮከብ ማለት በባቢሎናውያን ቋንቋ ወይም በዛ በነበረበት በአርጤክስስ በነበረው በነሱ ቋንቋ أستير مالت ستار مالت ستار ستار سلازي أستير ميلو ستار نو كوكب نو سويت كوكب نو أب أعزاب هلو مي ترقمو ستار نو يمي قرمو جن ياك آل دراسو أستير تبلو مي ترقمو قال بيبرايست መሸሸጊያ ቦታ
ማለት ነው ወይም ተሸሽጋለሁ በመሸሸጊያ ቦታ ተሸሽጋለሁ ማለት ነው ምን ማለት ነው በመሸሸጊያ ቦታ ተሸሽጋለሁ ከሁለት ከፍለን ነው የምናውቀው ከሁለት ከፍለን እናያዋለን ኢብራይስጡ ራሱ እሰተር ይባላል እሰተር አስተር እሰተር እሰተር አለፍ እዛ ላይ ያለው አለፍ ምንድነው የሚያሳየው ባለ እኔ ማለት ነው እኔ የሚለው ነው የሚያሳየው እና እሰተር ማለት እኔ ተሸሽጋለሁ ማለት ነው ትርጉም ስለዚህ የዕብራይስጡን ቃል ወስደን ስንመለከተው እግዚአብሔር ዝም ብሎ አይደለም ያንን ያስቀመጠው ሰዎች ምንድነው እዛ እስራኤል ምድር ስላልተጻፈ ያ ማለትማ አስተር ነው አስተር ማለት ስታር ነው ምክንያቱም አህዛብ መሬት ስለነበረች እንትን ማለት አንችልም ይላሉ አይደለም እግዚአብሔር ያውቀዋል ሁሉን ነገር እግዚአብሔር ያውቀዋል ለምንድን ነው በአህዛብ ምድር የተካሄደው ምክንያት አለው ያም ራሱ እግዚአብሔር ለምንድን ነው አስተር ለምንድን ነው መጽሐፈ መርዶክዮስ ለምን አልተባለም መርዶክዮስ ብዙ ነው እንዴ ከመጀመሪያው እስከ መጨረሻው መርዶክዮስ አለ አይደል እንዴ ለምን መጽሐፈ መርዶክዮስ አልተባለ አስተር ንግስት ስለሆነች ነው እሷንም ሁሉ እንትን ይላት የነበር ተነሽ ይያለ እንደውም ይሄን ባታረጂ ባንቺና በእናትሽ በቤትሽ ላይ መከራ ይመጣል መዳን ግን ይመጣል አይሁድ መዳን ይመጣል አለ እንዴ መዳን ይመጣል ሲል ሚያድን አለ ማለት ነው እግዚአብሔርን ባይጠቅሰውም የሚያድነው አለ ግን አውቆ ነው ያንን እግዚአብሔር የደበቀው ለምንድን ነው በአህዛብ ምድር እግዚአብሔር ዝም ብሎ ይሰራል አሁን እኮ እግዚአብሔር የለም እግዚአብሔር የለም በልባችን ውስጥ ነው ያለ በእኔ ልብ አለ በልጆቹ ልብ አለ እግዚአብሔር መኖሩን እናውቃለን አለምሳ ኧረ ክሬዚ ናችሁ እግዚአብሔር የታለ እግዚአብሔር እንዴ አን ሳይንቲስት ሁሉ ምን ሆነ ምንጫጫው እግዚአብሔር የለም ይላል አይታይም ሚስጥር ነው እግዚአብሔር በእኛ ውስጥ ማኑ ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ ስላለ ነው ሚስጥሩ ምን አለ ሚስጥሩ የክብር ተስፋ ያለው ጌታ ኢየሱስ ክርስቶስ በእናንተ ዘንድ አለ ሚስጥር ነው እንዴ ምን ይላል ባክ ወንድም ሚስጥር ነው እኮ ነው የሚለው ሚስጥሩም የክብር ተስፋ ያለው ጌታችን ኢየሱስ ክርስቶስ በእናንተ ውስጥ ስላለ ነው የክብር ተስፋ ያለው ክርስቶስ ምን ይላል መሰላችሁ ምስጢሩ አነባዋለሁ ለእናንተ ይሆናል ምስጢር ነው የሚለው ወደ ቆላሲያስ ሰዎች 1:27 ለነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለ ጠግነት ምን እንደሆነ ሊያሳውቅ ወደደ ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ምስጢር ነው ይሄ ለምንድን ነው ክርስቶስ እኛ ጋር አለ እኔ ጋር አለ ልጆቹ ጋር አለ ዓለም ግን ይሄዋል በምኑ ነው የሚያየው ሚክደው ሁሉ ምን ሆኖ ነው የሚንጫጫው ስንት መጽሐፍ ነው ተደርድሮ ያለ የሰማይ ስባሪ የሚያል መጽሐፍ ክርስቶስ በዚህ ዘመን ነበር በዛ ዘመን ነበር እንዲህ ይል ነበር ረኛ ነበር በግንትን ይል ነበር እንጨት ይከተክት ነበር ብዙ ይጽፋል ክርስቶስ ያ ኖ አሁንማ የለም እንዴ ሞኝና እንዴ ክርስቶስ አለ ብዬ ከሁለት ሺህ ዓመት በኋላ በፊት የሞተ ክርስቶስ የእንትን ያለ ምን እሱ ጋር ምን አለኝ እንዴ ሞኝና ይስማ ምን በእኛ ውስጥ ግን አለ ልክ እንደ እንትን ማለት ነው እንደ አስተር ማለት ነው ተደብቆ በውስጣችን በእናንተ ውስጥ የሚኖረው መንፈስ ዓለም የማያውቀው
ጌታ ሲናገር በእናንተ ውስጥ ይኖራል ዓለም ግን አውቀው ጌታ መንፈስ ቅዱስ በውስጣችን ይሰራል ያስተምረናል ይገስጸናል ይመክረናል ያጽናናናል ያስደስተናል መንፈስ ቅዱስ ይሰራል ዓለም ግን አታውቀው አረ ምንድን ነው ደሞ መንፈስ ቅዱስ ምንድን ነው አረ እባክህ ምን አይተ ነው ዓለም መታየው ነው ጻድቅ ግን እኔ በጣም ያሳዝነኝ የዛሬው ዘመን ትውልድ ሚታይ ነገር መፈለጉ ነው የሆሊውድን ሙቪ ወስዶ ስዕል ወስዶ ምንም ይሄ እኮ አዛብ ነው እኮ ለምን እንደ እንደ ዓለሙ የሆነ ጭንቅላቱ እየታገለ ስዕሉን ካላየው ኢየሱስን ምናል የለም ኢየሱስ ስዕል የለውም ፎቶ የለውም ሙቪ የለውም ምንም የለውም حرام ነው የለው حرام ነው አለ ብሎ የኢየሱስ ስዕል ብሎ የሆሊውድን ማየት ያን ሙቪ ማየት መረገም ነው መረገም ነው በእምነት ነው ጻድቅ ግን በእምነቱ በህይወት ይኖራል ቢያፈገፍግ ነፍሴ በርሱ ደስ አትሰኝ ጻድቅ ግን በምን በእምነቱ በህይወት ይኖራል በወንጌል ቃል እምነት ከመስማት ነው ከመስማትም ከእግዚአብሔር ቃል ነው በእምነት ከክብር ወደ ክብር ከኃይል ወደ ኃይል እንራመዳለን በምን በወንጌሉ በእኛ ውስጥ የምንሰማው የሚያድገው የእግዚአብሔር ቃል የሚበለጽገው የእግዚአብሔር ቃል ያራምደናል እንደዛ ነው ማደግ ያለብን ቃሉ ነው መኖሪያዬ መቆሚያዬ መውጫዬ መግቢያዬ ቃሉ ነው ከዛ ውጭ የሰው ስዕል የማንንም ሆሊውድ ስዕል የኢየሱስ ስዕል ነው ብዬ አልነካው የማንንም ሙቪ አልነካው ሙቪ ምን ላይ ነው ያለ ማርቆስ ወንጌል ዮሐንስ ወንጌል ማቴዎስ ወንጌል እስከ ዘፍጥረት እስከ ራእይ ባለው የኔ ሙቪ እዛ ውስጥ ነው ያለ የኔ ሁለንተናዬ እዛ ነው ያለ መዝናኛዬ እዛ ነው ያለ መደሰቻዬ እዛ ነው ያለ የውቀት ምንጭ እዛ ነው እንደዛ ነው መሆን ያለበት ስለዚህ ዓለም አያየውም እግዚአብሔር ግን በእኛ ውስጥ ይኖራል ስለዚህ ነው መጽሐፍ አስቴር የኛ ምሳሌ ነው እግዚአብሔር በመጨረሻው ዘመን እንደዚህ ሆኖ በአሕዛብ ዘንድ እንደሚሰራ ነው ምክንያቱም በመጽሐፍ አስቴር ብዙ አሕዛብ ድነዋል ብዙዎች አይሁድ ሆኑ የእግዚአብሔርን እጅ ካዩ እንዴ ምን ሆኖ አይሁድ ሆኑት እግዚአብሔር ከለለ እግዚአብሔርማ አለ አስቴር እስቴር ስለዚህ አስቴር ስለሚለው ስም እናያለን ዛሬ አስቴር ማለት እስቴር ማለት እኔ ተሸሽጊያለሁ ተደብቄያለሁ እግዚአብሔር ምንድነው የሚለን ዝም በል አለሁ ተደብቄያለሁ ሐማን ደቁሰዋለሁ ዝም በል ሐማን ሰራዊቱን ደቁሰዋለሁ አብሬ ተሸሽጊያለሁ እግዚአብሔር ምንድነው የሚለው በአስቴር ላይ እኔ ተሸሽጊያለሁ ተሸሽጊያለሁ ኦኬ እና መጽሐፈ አስቴር ማለት ምን ማለት ነው ምን ማለት ነው እና ምክንያቱም እስቴር አስቴር ነው እስቴር ማለት አስቴር ማለት ነው በዕብራይስጥ አሁን ሁለቱን ከፍለን በተለይም መደበቂያ የሚለውን እናያለን እስቴር ነው እስቴር የሚለውን አሌፍ ታብ ሬሽ ሶስት ቃላት ነው ያሉት ሁለቱ እንትን አራት ቃላት ነው ያሉት የአራት የዕብራይስጥ ቃላት ናቸው ሶስቱን ወስደን በብዛት እናያቸዋለን አንድ ትርጉማቸው አንድ ነው መጀመሪያ ለመጀመሪያ ቃል ያለው ስለ መደበቅ ሰወራለሁ ሚለውን ያለው ቃየን ነው ቃየን ለእግዚአብሔር ሲለው ከፊትህም ምን አለው ለመጀመሪያ ጊዜ ሳነብ ያገኘሁት ነው ምንድነው ከፊትህም ዘፍጥረት 4:14 ላይ ከፊትህ አስወገድከኝ አወጣኸኝ ከፊትህም እሰወራለሁ ሃዮም ሜአልፕኔ ሃአዳማ ከ መሬት ፊት ከመሬት ገጽ ኡሜ ፋነሃ
ومعفنها استر استر كفيتهم كفيتهم استر ونالو استر مالت عراتو يا استر سموشنا يا رات كلو استر كفيتهم سورالو استر مفانها كفيته مفانها كفيته استر من دين استر سورالو على التايم على الجني تدبك يالو كان تفيد بقى كاميراتك كشرنتك تسوق بقى مالت اكزيابر تو مالت تتعالى مالت سلزي استر ملو من دينو مسور مدبك استر تسور تسور عالو ايشن استر ملو انقال اراتونم وسدو ازيلا يتقى اكزيابر قالون سينجر እና ሳነብ እንዴ አራ ይሰው ያስቴርን ነው የሚጠራል ሳነብ እንዴ አስቴርን ነው የሚለው እንዴ ይህ መጽሐፍ ቅዱስ ምንድን ነው ባለፈው አልኳችሁ አረ ስቲፋኖስ ስቲፋኖስ በግሪክ ስቲፋኖስ የትየዋ ስቲፋኖስ ራሷ ላይ ያደርጋል እንዴ ስቲፋኖስ ምንድን ነው ክራውን ነው ክራውን አክሊል አክሊል ሲደፋ ስቲፋኖስ ስቲፋኖስ ማለት ለካ አክሊል ማለት ነው ሰውየው ስም ነው ያንተ ያው ነው እግዚአብሔር አክሊል ማለት ነው እስጢፋኖስ ማለት አክሊል ማለት ነው የእግዚአብሔር የክብር አክሊል የክርስቶስ አክሊል ምሳሌ ነው ምክንያቱም የክርስቶስ እውነተኛ ባሪያ ነው ዝም ብሎ አይደለም ስም ይወጣ እና እስተር እስተር እሰው እደበቃለሁ እሰወራለሁ እሰወራለሁ ይላል ትዝ ይላችኋል ማነው ከእግዚአብሔር ሊሰወር የሄደው يوناس يوناس من دزان ستر سم تصور اكزامل ما تصور انا من مالتنا الستر الستر مالت ما تصور اني اكزابر من دنا ملو اني تصور يالو ما مصحف استر لا يترجمو اني تصور يالو مكنياتم لمن دنا وزا زفطرتو سجي مسايت ازا لا يترجمو سلالنا ترجمو ليلا بوتا سلمنا غنيو እንዲህ ይላል ናወድም ጀጅ መጽሐፍንት 319 ናወድ ግን በጌልጌላ ከነበሩት ትክል ድንጋዮች ዘንድ ተመልሶ ንጉስ ሆይ የሚስጥር ነገር አለኝ አለ ንጉሱን ዝም በል አለ በዙሪያውም የቆሙት ሁሉ ወጡ ይላል ናወድ ንጉሱን ለመግደል በሄደ ጊዜ ሚስጥር አለኝ አለ ሚስጥር ሚስጥር ማለት ምን ማለት ነው? ደባር ደባር ነገር ማለት ነው። ስቴር አስቴር ሚለውን ኤ ብቻ አወጣና አስቴርን አለፍን አወጣና አስቴራል ስቴር ስቴር ሚለውን አመጣው። የተደበቀ ነገር አለኝ ብሎ ንጉሱን እንትን አለው ስውር ሚስጥር አለኝ። ይሄ ስውር ሚስጥር ምንድነው? ይሄ ሚስጥሩ ከእግዚአብሔር የተቀበለው ምን ንጉሱን ሊገለው ያ ንጉስ ክፉ ንጉስ በእግዚአብሔር አሐዛብ ንጉስ የእግዚአብሔርን እንትን ያቆሸሸ በእግዚአብሔር ላይ እንትን ያለ ነው ናኦድ ስም መግደል አለበት ሚስጥር ሚስጥር አለ የተደበቀ ማለት ነው ያም የተደበቀው ከማን ያለ ከእግዚአብሔር ናኦድ ከእግዚአብሔር ይዞት የመጣ ሚስጥር ሚስጥር አለኝ አለና በዛ ሚስጥርም ገደለው መግደሉ ምን ነው እግዚአብሔር ተሰጥቶት ነው ሄድና ይሄንን አሐዛብ ንጉስ ህዝቤን ይዞ አለቅ ያለውን ግደል ብሎ ለሱ እግዚአብሔር ነገረው ሰተት ብሎ ሆዶ ምስጥር ነው አለ ምስጥሩን ሲነግረው አስወጣቸው አለ አስወጣ ገደለው በቃ ገደለው እና ምስጥር ማለት ነው እግዚአብሔር ምስጥር ነው በህዝቡ መካከል አስቴር የሚለው እንግዲህ እዚህ ላይ ስቴር የሚለው ስላለ እግዚአብሔር በህዝቡ መካከል ምስጥር ነው በእኛ ውስጥ ምስጥር ነው በአሕዛብ ዘንድ በእኛ ምስጥር ነው ሐዋርያው ጳውሎስ እንደዛ ነው የሚለው አንደኛ ሳሙኤል 25 20 ብላቴኖችም አስቀድማችሁ በፊቱ ሂዱ ብላቴኖችንም አስቀድማችሁ አብጌል ነው እንትምትለው በፊቱ ሂዱ እነሆም እከተላችኋለሁ አለች ይሄንም ለባሏ ለናባል አልነገረችው ናባል ለባሏ
ናባል ነው። ምን ናባል? ናባል ማለት ምንድን ነው? ሞኝ፣ የመጨረሻ ሞኝ፣ ውዳቂ ሞኝ ማለት ነው ናባል። ናባል በልቦ ኤን ኤሎሂም ይላል። ናባል በልቦ ናባል በልቡ ምን ይላል? ኤን ኤሎሂም እግዚአብሔር የለም ይላል። ሰነፍ በልቡ ናባል። ናባል ማለት ሰነፍ ነው። እንደ ስሙ ናባል ነው አለችው ለዳዊት። ናባል እኮ ነው ይሄ ናባል፣ የመጨረሻ ፉልሽ ስሙም እናቱ ስታወጣለት ለምን ብላ እንዳወጣችለት እንጃ ናባል ብላ ጠራችው። ናባል ማለት ፉልሽ፣ የመጨረሻ ደደብ ማለት ነው። ስሙን ልጇን ወልዳ ደደብ አለችው። መጨረሻም ደደብ ሆኖ ቀረ። ይሄ ቃል መቼም ከባድ ነው። እንደዛ ስለሚል ነው ምን ልበለው፣ ላቅጥ ነው። ምክንያቱም በዘመኑ ቋንቋ እውር አይባልም። ኖ ኖ፣ እውር አይባልም። ማየት የተሳነው ነው። የዘመኑ ትውልድ የሚፈልገው ለስላሳ ቋንቋ ነው። ባለፈው ይቅርታ ያቀረብኩ እኮ ጠንካራ ቋንቋ ተጠቅሜ ነው። ቋንቋዬ የደከረተ ዋው አይባልም፣ አይባልም፣ አይባልም። ምንድን ነው ሆሞሴክሹዋል? ምንድን ሊባል ነው? ወንዱና ወንዱ፣ ሴቱና ሴቱ እየተጋባ ምንድን ሊባል ነው? ያ ሄደ ከረተም፣ የባሰ ሄደ ከረተ ነው። ምንድን ነው ያ? ምንም ወንዱና ሴቱ ማይታወቅበት ሁሉም ነው የጠፋ። ግን ያው ትውልዱ የሚፈልገው ምንድን ነው? ለስላሳ ቋንቋ። እውር አይባልም፣ ማየት የተሳነው። ግን ህፃን እያለው እከሌ እኮ ማየት ተስኗቸዋል ይገባሉ ይወጣሉ፣ ግን ማየት ተስኗቸዋል። ይወጣ ያያሉ፣ በጭልምልምታ ያሉ። አንተ ልጄ፣ አንተነ ልጄ፣ አንቺ ነሽ? አዎ አዎ፣ አይቸሻለሁ ይላሉ። ያያሉ፣ ግን ማየት ተስኗቸዋል። ማየት መሳን ማለት ፈጽሞ እውር ማለት አለ። እውር ማለት ምንም አያይም ማለት ነው። ግን አይባልም፣ ማየት የተሳነው፣ መስማት የተሳነው። ደንቆሮ አይባልም። መጽሐፍ ቅዱስ ደንቆሮ ይላላል። አረ አስጸያፊ ነው። መስማት የተሳነው መስማት የተሳነው ግን ምን አልክ? ምን አልከኝ? ሰምቻለሁ ትንሽ ትንሽ፣ እንደዛ አይነት ማለት ነው። ትንሽ ትንሽ በጭልል ጭል የተሳነው ማለት ተስኖታል እንጂ ጭራሹ እንትናለ። እና ሰው ለስላሳ ቋንቋ ነው የሚወደው። ክርስቲያኑም እንደዛ ነው፣ ለስላሳ ነው። እና እንደ አይባልም እንደዚህ ናባል፣ ናባል ሞኝ። ናባል ማለት ሞኝ ማለት ነው። ናባል በልቦ ኤን ኤሎሂም እግዚአብሔር የለም ይላል። ሰነፍ በልቦ፣ ሞኝ በልቦ፣ ሞኝ በልቦ፣ ሰነፍ በልቦ እና ብላ። እሷ ደግሞ ያው ልሰጣችሁ ተጨማሪ እንትን ስም ነው። ለብላቴኖችም አስቀድማችሁ በፊቱ ሂዱ፣ እነሆም እከተላችኋለሁ አለች። ይህንም ለባሏ ለናባል ግን አልነገረችውም። እርሷም በአህያው ላይ ተቀመጠች፣ በተራራው ላይ በተሰወረው ስፍራ በወረደች ጊዜ እነሆ ዳዊትና ሰዎቹ ወደ እርሷ ወረዱ፣ እርሷም ተገናኘቻቸው ይላል። በተራራው ላይ በተሰወረው ስፍራ ዮሬደት ወረደች። በሰተር አስቴር ነው የቀረዋል፣ ኤ ነው የቀረው። በሰተር በተሰወረው ሀራ ሀሀር በተራራው ላይ በሰተር ሀሀር በተሰወረው በተራራው ዙሪያ ላይ ተገኘች። ሰተር የሚለው ስውር የሆነ ቦታ፣ የተሰወረ መሰወሪያ፣ መደበቂያ ቦታ ማለት ነው። እና ይሄ ኤስቴር የሚለው ኤስቴር እኔ የሚለው ኤ የሚለው አሌፍ ሲጨመር እኔ ተሰውር ያለሁ ማለት ነው። እና የዚህ ላይ ቃሉ ዝም ብሎ አይደለም፣ ቃሉ እውነተኛ ቃል ነው። ዝም ብሎ በግምት ምነግርሽ ሳይሆን ይሄ ሊሆን ይችላል ሳይሆን መጽሐፍ ቅዱስ እያሳየዋችሁ ነው፣ እያሳየዋችሁ የዕብራይስጡን ወስጄ ይህ ማለት ይሄ ነው፣ ይሄ እዚህና እዚህ የተሰራ ነው ብሎ ይላል። እና መሰወሪያ፣ በተሰወረ ቦታ መዝሙረ ዳዊት 119 113 እና 114 መዝሙረ ዳዊት 119 ቁጥር 113 እና 114 ምን ይላል?
አመፀኞችን ጠላሁ፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ ይላል። በቃልህም ተማመንኩ። ሻኒቴ ጠላሁ ማለት ነው። ሰዎችን ነው፣ አመፀኞችን ጠላሁ ነው የሚለው። በቶራት ሀ አሀብቲ ቶራትህን ደግሞ ህግህን ወድጃለሁ። ሴትሬ ሴትሬ መጠጊያዬ መሸሸጊያዬ። እግዚአብሔር ምንድን ነው? ሴትሬ ነው። ምንድን ነው? መሸሸጊያዬ። ኡማጌኒ መከታዬ ነው። አንተ መሸሸጊያዬምና መከታዬ ነው። እደበቃለሁ ደግሞ በተደበቅኩበት ከመጣ ማጌና አንተ እኔ ምንድን ነው ከለላዬ ነህ። ስለዚህ እግዚአብሔር ሆይ አንተ አስቴር የሚለውን ስም ወስዶ ነው ሴትሪ ኡማጌን መደበቂያዬና አምላኬ ነህ። ስለዚህ እግዚአብሔር መሸሸጊያችን ነው። አስቴር የተሸሸ አስቴር የነበረችበት አስቴር የአስቴር ስም ነው። የአስቴር ስም ይህን ወስዶ ነው እግዚአብሔር መሸሸጊያ ተሸሽጊያለሁ። ስለዚህ በመጽሐፈ አስቴር ላይ አስቴር አስቴር በሚለው ሁሉ እግዚአብሔር ቋንቋውን ምን እያለ ነው? አለሁ ዘንባል አለሁ ተደብቄ ነኝ ስራዬን እየሰራው ነው እያለ ነው። አስቴር ማለት ምን ማለት ነው? መደበቂያ ተደብቄ ያለሁ ማለት ነው። እና ኡማጌኔ መከታዬ ነው። ትንቢተ ሰዓቱ ዝም ብሎ ነው። መጽሐፍ ቅዱስ መቼም ተገለጥ ነው ዝም ብሎ ነው የሚሮጠው። ትንቢተ ኢሳያስ 28 ከ13 እስከ 19 28 13 እስከ 29 ስለዚህ ሄደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደውም እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ ስርዓት በስርዓት ትእዛዝ በትእዛዝ ስርዓት በስርዓት ስርዓት በስርዓት ጥቂት በዚህ ጥቂት በዛ ይሆንባቸዋል። ስለዚህ በኢየሩሳሌም ያለው ሕዝብ በምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ። እናንተም ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምነናል፣ ሐሰትን መሸሸጊያችን አድርገናል፣ በሐሰትም ተሰውረናል። የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ትላላችሁ ስላላችሁ አለ እግዚአብሔር። ምንድን ነው እዚህ ላይ? ተደብቀናል፣ ተሰውረናል። ያንተን ቃል ብንጥሰው ምን ብንለው ምናምን ቢል የእግዚአብሔርን ቃል እኛ ግድ የለንም፣ ግን ደግሞ በሃይማኖታችን መጠጊያ አለን መሸሸጊያ አለን ብለው ነው እምቢ ያሉ። ምን አላቸው? እናንተም ከሞት ጋር ቃል ኪዳንን አድርጋችኋልና ከሲኦልም ጋር ተማምነናል፣ ሐሰትን መሸሸጊያችን አድርገናል፣ በሐሰት ተሰውረናል። ረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኒሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ፣ የሚያምን በእርሱ የሚያምን አያፍርም። ለገመድ ፍርድን ለትንቢትም ጽድቅን አደርጋለሁ፣ በረዶውም የሐሰትን መሸሸጊያ ይጠርጋል፣ ውሃዎችም መሰወሪያውን ያሰጥማሉ። መሰወሪያውን ሰቴር ምኑን? ሰቴሩን ያፈርሱታል። ውሃዎች ወጀቡ፣ ውሃው፣ እሳቱ የእግዚአብሔር በመጣ ጊዜ ያፈርሰዋል። ምንን? ምን ተሸሽጌበታለሁ፣ ተደብቄበታለሁ የምትለውን መሸሸጊያህን መሸሸጊያ እውነተኛው መሸሸጊያ እግዚአብሔር ነው። ሰዎች ደግሞ ውሸትን መሸሸጊያ አድርጋችኋል። ጌታ ኢየሱስ ክርስቶስ ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ጎርፍ መጣ፣ ንፋስ መጣ፣ መታው፣ አለት ላይ ስለተመሰረተ አልወደቀም አለ፣ ጸንቶ ቆመ። በአለት ላይ ተመስርቷል። በአሸዋ ላይ የመሰረተው ግን ሰይጣኑ ሂዶ እዛ ላይ የሚቆመው አውሬው የት ላይ ነው ሄዶ? በአሸዋው ላይ ይቆማል። 12 ራእይ 12 የመጨረሻው ላይ እሱም አውሬው ሄዶ በምን ላይ? በአሸዋው ላይ ይቆማል። ያ ግን ይፈርሳል ይላል ጌታ ኢየሱስ። እግዚአብሔር እዚህ ላይ
ያነ እሱንማ አጥለቅልቄ ነው ማፈርሰው። ስለዚህ በሸዋ ላይ የሰራ ሰነፍሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ መታው፣ አፈራረሰው። እነዚህ ሰዎች የእግዚአብሔርን ቃል ሳይሰሙ መሰወሪያቸው መደበቂያቸው በሃይማኖታቸው አድርገዋል። ግን እግዚአብሔር ምን አለ? ኧረ ሚስጥር፣ የሚስጥር እቃችሁ ሁሉ ይፈርሳል፣ ይመተዋለዋል። እግዚአብሔር ይመተዋል፣ ይመተዋል። የሐሰተኛ መደበቂያ ይመታል፣ እውነተኛው መደበቂያ ግን እንትን አይልም። ከሞትም ጋር ያደረጋችሁት ቃል ኪዳን ይፈርሳል። ከሲኦልም ጋር የተማመናችሁት መሐላ አይጸናም። የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ ያላል። ባለፈም ጊዜ ይወስዳችኋል። ማለዳ ማለዳ ቀንና ሌሊት ያልፋል፣ ወሬውም ማስተዋል ድንጋጤ ይሆናል እያለ ይናገራል። ስለዚህ ሴቴር በሴቴር ማይም ውሃውን ያጥለቀልቃችኋል። መደበቂያችሁን ሴቴራችሁን። ያንቺ ሴቴርስ ማን ነው? ዛሬ ማን ነው መደበቂያ? ሴቴር እግዚአብሔር ነው። የተደበቀው መሸሸጊያ የሆነው መደበቂያ የሆነው ለአስቴር ለሞርዶኪዎስ ለሁሉም በመካከላቸው ሆኖ ግን ደግሞ መደበቂያ ፕሌስ ሃይዲንግ ፕሌስ ነው። እግዚአብሔር ሃይዲንግ ፕሌስ ነው፣ መደበቂያ ነው። መጽሐፈ አስቴር ላይ እግዚአብሔር መደበቂያ ነው። ሰዎች ግን የራሳቸው መደበቂያ አላቸው። በነቢያት የምትደበቁ አላችሁ። በተለያየ ወጀው ሲመጣ ጠርጎ ይወስድሻል። ጠርጎ ነው የሚወስድሽ፣ ይወስድሻል። እኔ እየነገርኩ እኔ ደ ውሸታም በይኝ። ኢየሱስ ጌታ ነው እንዴ? እውነት ነው። እንደዚህ ይወስድሻል። በእግዚአብሔር ቃል ላይ ነው መቆሚያችን፣ መታነጻችን፣ ዋናው አለታችን የእግዚአብሔር ቃል። የሐሰቱን ግን ወሰደ። ብዙ እየተወሰደብኝ ያለ ትንቢተ ኢሳያስ 32 ቁጥር 1-4 እነሆ ንጉሥ በጽድቅ ይነግሳል፣ መሳፍንትም በፍርድ ይገዛሉ። ሰውም ከነፋስ እንደ መሸሸጊያ ከአውሎ ነፋስም እንደ መጠጊያ በጥም ቦታም እንደ ወንዝ ፈሳሽ። ይህንን እንትን ጋር ከእዝቅኤል ጋር አገናኙት። እዝቅኤል 47 ወደፊት ምንሰራው በጥም ቦታ እንደ ወንዝ ፈሳሽ፣ በበረሃም አገር እንደ ትልቅ ድንጋይ ጥላ ይሆናል። አቤት አቤት! እንደ ትልቅ ድንጋይ ጥላ ይሆናል። የሚያዩትም ሰዎች አይኖችም አይጨፈኑም፣ የሚሰሙትም ጆሮዎች ያደምጣሉ። በደንብ ነው እንጂ ምንሰማው፣ ከሰማነውማ በደንብ ነው ምንሰማው። ጥንቃቄ የሌላቸው ሰዎች ልብ እውቀትን ታስተውላለች፣ የተብታባዎችን ምላስ ደህና አድርጋ ትናገራለች። ማንን ሲያገኝ? ይህን ሰውዬ። ማን ነው ሰውዬ? ኢየሱስ ነው። ኢየሱስ መጠጊያ ሲሆን፣ ኢየሱስ መሸሸጊያ ሲሆን፣ መሸሸጊያ ነው። አስቴር ላይ ሰቴር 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 ነው። ኢየሱስ ሴቴር ነው፣ መሸሸጊያ ነው። ለናስቴር መሸሸጊያ የነበረው፣ ለነመርዶኪዎስ መሸሸጊያ የነበረው የእግዚአብሔር ልጅ ኢየሱስ መሸሸጊያ ነው ይላል ኢሳያስ። ሴቴር ነው፣ መሸሸጊያ ነው፣ መደበቂያ ነው። አሁን በስኖ ተደብቀን ያለ አሕዛብ ያውቀዋል? ኖ ኖ፣ አያውቀውም። የዓለም መንግስታት ያውቁታል? አያውቁትም። የዓለም ሳይንቲስቶች ያውቁታል? አያውቁትም። ማን ነው? እና እኛ ደካሞች የተጠራ ነው፣ በክብሩ የጠራን፣ እውነቱን የገለጠልን፣ ብርሃኑን ቦግ አድርጎ ያበራልን። እኛ ኢየሱስን ከነ ውበቱ ከነ ደምግባቱ ከነ ማዳኑ እናየዋለን። የሚሰጠን ሰላም በልባችን ውስጥ ስንጸልይ ዋው! እንዴት ሆነን ነው የምንጸልየው? ሀብታሙም ያውቀዋን አውቀው አውቀውም። ስቴር ለምን? መሸሸጊያ ነው። መሸሸጊያ መደበቂያ፣ ተደበቀ ስለሆነ ተደብቆ እኛንን ያድነን። ኢየሱስ ጌታ ነው። እና ኢየሱስ ጌታ ነው። ኢየሱስ ምንድን ነው? ጌታ ነው፣ መደበቂያ። አስቴር ማለት እንግዲህ መጽሐፈ አስቴርን ስናስብ እግዚአብሔር መሸሸጊያ፣ እግዚአብሔር መደበቂያ፣ እግዚአብሔር ማምለጫ፣
إخزابير مدانيا مهونوننا تدبقو إذا لا يجعل أستير ميلون سموسدو منالا أني تدبك يالهو تدبقو يتدبك ما تدبك يتدبك ما تدبك نديتنو يتدبك ما تدبك أو سراسو بمها كلاشن تدبكو نيان دمو بزاوست نفساشن يدبكال يتدبكال همان يكللنا همن أيوبن أيوبن دمن نارك ويكللو دبكو سيطان عبيد يتمتا مريت تركنا تملا لسكبات ودينا ودي ودلاي ودتاج ها زوركوات اشي لجين ايوبن ايون اه تدبكوال مدبك ارغبت ايوب تدبكوال من تلاني على دبك او يلندي من مكول اغنيو عالشلم اهون من يابزي مدرلاي اكسيابير مدبك اج سيطان يزوراتال زوراتال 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 لا تاري اهون من دنو نبيات اتراقمو ميلك بن نبيات يسراو جيتا دي لشال سراو جيتا دزاي لشال زيت اج أني نقرا لو إثيوبيا ودزا ستاد يا إثيوبيا نافر يزكد ألقاون زيت كبو نزيكو من دنو أي هود نو ألقا زيت كبو يا نبرو تزيلا شوال ألقاون قبي أهد ألو ألو جيتا يسوس يستمر قبي أهد ألو قبي أهدو يمت ألو قبي أهدو سيمت السا ألقا مات أب نعمل مالك قبي ألقاون خان قبي ألهدم قبي أهدو النسونا شو እነሱን መጣጣብ ያለባቸው ግን አይሁድ ሃይማኖት እውር ስለሆነ ነው ገበያ በህድክ ጊዜ አንተ ተጣጣብ አልጋ ይጣጣባል መጠጫ ይጣጣባል ለምን ገበያ ደሃላ ያሁኑ ነቢያት ደግሞ አልጋውን ሁሉ በዘይት ቀባው ቤቱን ሁሉ በዘይት እርጨው ውሃ እርጩ ውሃ ውሃ እንወያይበታለን በዛ ጉዳይ ግን መደበቂያችን ማን ይሁን እሺ ማን ላይ አስገብቸው ምክንያቱም ሰው ስለሚወሰር ነው ወሰዳ አሽዋ ላይ መቆም አሽዋ ቀላል ለምን እንደሆነ እንጃ ምን ይላል ራይ 12 16 17 እና 18 ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክሮች ያላቸውን ከዘሯ የቀሩትን ሊዋጋ ሄደ لواغا هدا مان زندو اوريو 666 بباهرم اشوا لاي قوم بباهرم اشوا لاي قوم بباهرم اشوا لاي اشوا فلقو نو ترغو ده بحرو يكتوال يا ده زارغا زاري يسوس نامنش بتامني مدبقياش نو يبقاشا بقا من ያስፈልገኝ በቃለ ተናገረኝ በመንፈስ ተናገረኝ አባቴ ምንድነው መንደር ለመንደር ነቢያት ፈለጋ ጠንቋይ የዘመን ጠንቋይ ምንድነው ኢየሱስ ከኛ ጋር ተደብቆ ነው ያለ እኛንን አልተወንም እኛ በመንፈሱ ከኛ ጋር ነው ያለ አሁን አሁንም አስቴር እኮ ነው ያስቴር ዘመን እና እኛ ዘመን አንድ ነው አንድ ነው መጽሐፉም ይለው ይሄ ነው ተደብቆ ነው ይሄን ሁሉ ቃላት ማየው ምንድነው እግዚአብሔር በመካከላችን ተደብቆ ነው ያለ ተደብቆ ዓለም አያውም እኛን አያውል ዓለም አያውቀውም እኛ ግን እናውቀዋለን ለምን ልባችን ውስጥ ነው ቅርብ ነው ኢየሱስ ጌታ ነው አስቴር ማለት እንደዚህ ነው ያስቴር መጽሐፍ እግዚአብሔር አለበት ስሙን ምንትን ለምን አለ እኔ ተደብቂያለሁ ይላል ምን ይላል ተደብቂያለሁ ስራዬን እየሰራ በኛ መካከለም እግዚአብሔር አለ ተደብቆ ስራውን ይሰራ በእምነት ስናኔ እኛን እምነት ያገናኘናል ሰንሰለቱ ቃሉ እምነት ቃሉ እምነት አባቶቻችን በእምነት ነው እምነት ተጎደላችሁ ዝም ብለህ 100 ጊዜ መጽሐፍ እንትን አንብቡት ማን ነው ዕብራውያን 11 አባቶቻችን ከአብርሃም ከአቤል ጀምሮ እስከ ይሄዳል በእምነት በእምነት
بأمنت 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 أمتعلشال سلزي نسوكو بأمنت كهونو بعد الزمن بعد الزمن بعد سكيدان ما أنيم بأمنت سمت الله بأمنت وات الله بيسوس أمنت يسوس يجزاي بلو بزان نورالن جيتا يسوس كريستوس يباركاتشو بليلا بروغرامس كنجنن يجزابي رافك ري جيتا يسوس كريستوس أجيمن فسك دو سبرتنا بكا كنن تغاري هون سلام هون لين باي